ይህች በስክሪኑ ላይ የምትመለከቷት ግለሰብ የአሜሪካ የሴቶች ቅርጫት ኳስ ብሔራዊ ቡድን አባል የሆነችው ሰዶማዊዋ የ31 ዓመት ብሪትኒ ግራይነር ትባላለች። ይህች ወጣት ከብሔራዊ ቡድኑ ጋር በተጓዘችበት ወቅት ወደ ሩሲያ ነበር የተጓዙት። በዛ የአውሮፕላን ማረፊያ ላይ ፍተሻ ሲደረግላቸው በእርሷ ሻንጣ ውስጥ የሐሽሽ ወይም የካናቢስ ዘይት ተይዞባት ነበረ። ይህን አስመልክቶ ታዲያ የሩሲያ ፍርድ ቤት በትናንትናው ዕለት ፍርዱን ከተከታተለ በኋላ የ9 ዓመት እስር ፈርዶባታል። እና ከዚህ ጋር በተገናኘ ብዙዎቹን ያስገረመ ሁኔታ ከአሜሪካ ፕሬዚዳንትና ባለስልጣኖች ሀሳብ ተሰንዝሯል። ምንድን ነው የአሜሪካው ፕሬዚዳንት ጆ ባይደን ያሉት? በብሪትኒ ላይ የተላለፈው የፍርድ ቤቱ ብይን ፈጽሞ ተቀባይነት የለውም ሲሉ ነበር የተናገሩት። እና ይህን አስመልክቶ ሲያክሉ ምንድን ያሉት? ልጅቷ በአፋጣኝ ተለቃ ከሚስቷ ጋር እየሰማችሁ ናል ከሚስቷ ጋር እንድትቀላቅ ከጓደኞቿ ጋር ከቡድን አጋሯቸው ጋር እንድትገናኝ ጥሬን አቀርባለሁ ነው ያሉት። እንግዲህ ከሚስቷ ጋር ሲሉ ሰዶማዊ መሆኗን የበለጠ ትኩረት ሰጥተውት ነው የተናገሩት። ከዛ ጋር በተገናኘ ደግሞ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እኚህ ሰው በኢትዮጵያ ላይ በተደጋጋሚ ትክክል ያልሆነ ነገር ሲናገሩ እንደነበር ይታወቃል። እሳቸው ደግሞ ምንድን ያሉት እንደዚህ አይነት እስር የሚካሄድ ከሆነ ሩሲያ የምታካሄድ ከሆነ በሌሎች ሀገራቶች የሚፈጸሙ ነገሮችም ሊከሰቱ ይችላሉ። ምክንያቱም ከሌሎች ሀገር በሌላ ሀገር ደግሞ ሄደው የሚሰሩ ሰራተኞች እንዳሉ ይታወቃሉ ነው በምጸት የተናገሩት። የሩሲያም ሰራተኞች እኛ ጋር መጥተው ስለሚሰሩ ተመሳሳይ እርምጃ እንወስዳለን በሚል ነበር ዛቻ ያስተላለፉት። ሌላው ደግሞ በሶስተኛ ደረጃ የዋይት ሀውሱ ብሔራዊ ደህንነት ስለ ብሪትኒ ምንድን ያሉት? ብሪትኒ ፈጽሞ ያለ አግባብ ነው የታሰረችው፣ ስለዚህ በአስቸኳይ እንድትለቀቅ ነበር ያሉት። እነዚህ እንግዲህ ግል ባለስልጣኖች የአሜሪካውን ፕሬዚዳንት ጨምሮ ይህንን በድፍረት ሲናገሩ የነበረው ብሪትኒ ራሷ ስህተት ሰርቻለሁኝ፣ ልክ አደለሁኝም፣ አምኛለሁ፣ ሆኖም ግን ይህን የሰራሁትኝ ህግ ለመጣስ ብዬ አይደለም ብላ አምና እያለ ነው እንግዲህ የአሜሪካን ፕሬዚዳንት እነዛም ትልልቅ ባለስልጣኖች ፈጽሞ ትክክል አይደለም እንደዚህ ያላረገችም ብለው ደርቀው የሚከራከሩት ማለት ነው። ይህ እንዳለ ሆኖ ደግሞ ቁልፍ ነገሩ አሁን እየተገለጠ የመጣው ምንድን ነው? በአሜሪካ በኩል የእስረኛ ልውውጥ መደረግ እንዳለበት ነው ሀሳብ እየተሰነዘረ ያለው መረጃዎች የሚያመለክቱት ማለት ነው። በአሜሪካ በኩል ሩሲያዊው ታዋቂ በጣም አደገኛ የገዳይ ስኳድ የመራ ራሱ የሚገል የነበረው ቪክተር ቦውት የሚባለው ሰውዬ በአሜሪካ ሀገር 25 ዓመት እስር ተፈርዶበት ይገኛል። እንደውም ይሄ ሰውዬ በጣም አደገኛ ገዳይ ከመሆኑ የተነሳ ቅጽል ስሙ ራሱ የሞት ነጋዴው ነው የሚባለው። እና ይህን ሰው እኛ እንፈታላቸዋለን፣ በምትኩ ደግሞ ብሪትኒን እና በአሜሪካ የአሜሪካውን ባህር ኃይል ፖል ዌላን የሚባለውን ትፈቱልናላችሁ ብለው መደራደሪያ አቅርበዋል። ይህ የአሜሪካው ባህር ኃይል ፖል ዌላን የሚባለውም ደግሞ በጣም አደገኛ የሆነ ሰላዩ ነው። ከዚህ በፊት በፊልም እንደምናውቀው ማት ዴመን የሰራውን ፊልም ዘ ቦርን አይደንቲቲ፣ ዘ ቦርን ሱፐርማሲ የሚሉት ሶስት ተከታታይ ፊልሞች ላይ ያለው ያ ተዋናይ ትወና ብቻ ሳይሆን በገሃዱ ዓለም ከአሜሪካንም ጭምር በሩሲያም ጭምር የሚገኝ ነው። እና ይሄ ፖል ዌላን የሚባለው የአሜሪካው ባህር ኃይል የአራት ሀገራቶች ፓስፖርት የያዘ ነው። የአሜሪካ ፓስፖርት አለው፣ የእንግሊዝ ፓስፖርት አለው፣ የካናዳ ፓስፖርት አለው፣ የአይርላንድ ፓስፖርት አለው። እና ይሄ በገሃዱ ዓለም እነሱ ሀገር ያለ ነው እኛ በፊልም የምናውቀው። እና ይሄ ሰውዬ 16 ዓመት በሩሲያ ተፈርዶበት ይገኛል። ስለዚህ ይህንንም ጭምር ትፈቱልናላችሁ ብለው መደራደሪያ እያቀረቡ ነው። በተቃራኒው ደግሞ ከሩሲያ እኛም ደግሞ እንዲፈታል የምፈልገው ሌላ ሰው አለ እያሉ እንደሆነ ነው ሮይተርስ በዘገባው ያመለከቱ። ይህ ግለሰብ ደግሞ በጀርመን የታሰረ በጣም አደገኛ የገዳይ ስኳድ መሪ የሆነ ሩሲያዊ ሰላይ ነው እና ቫዳም ክራስኮቭ የሚባል ነው። እሱም እንዲፈታላቸው ሩሲያኖችም ይጠይቃሉ። አሁን በተመሳሳይ መልኩ በሁለቱም ጎን እነዛ ሰዎች የራሻ ሰላዮች በአሜሪካኖች ዘንድ ብዙ ሰው አስገድለዋል፣ ግን እስር ተፈርዶባቸዋል። በሩሲያ በኩልም ደግሞ አሜሪካኖቹ ብዙ ሰው አስገድለዋል፣ እስር ተፈርዶባቸዋል። የተገደሉት ሰዎች ፍትህ ማግኘት ሲገባቸው ስለተገደሉት ሰዎች ፍትህ ሳይሆን እነሱ እያሰቡ ያሉት እነሱ ስለሚያገኙት ጥቅም ብቻ ነው። ስለዚህ እንደ ኢትዮጵያ እኔ ምክሬ ይህንን ቪዲዮ የሰራሁበት እንደ ኢትዮጵያ ሀገር ያሉ ወይም እንደ
አፍሪካ ውስጥ ያሉ መሪዎችን የሚያዩት ልክ በእግዚአብሔር እኩያ ፍትህ፣ እውነተኛ ፍትህ ያለው ልብና ኩላሊትን ከሚመረምር ከሕያው አምላክ ዘንድ ብቻ ነው። ስለዚህ መሪዎች አፍሪካ ውስጥ የሚሆኑ የትም ሀገር ይሆኑ እንደ እግዚአብሔር መታየት የለባቸው። መሪዎች ይዋሻሉ፣ ይቀጥፋሉ። አሁን እንደሰማ ነው ማለት ነው። የአሜሪካን ፕሬዚዳንት፣ በሩሲያን በኩል ያሉ ባለስልጣናት፣ ፕሬዚዳንቶች በሙሉ የሚቀጥፉ የሚዋሹ ናቸው። ከዛ በላይ ደግሞ ከሰው ተፈጥሮ የተጻረረ እጅግ በጣም አጸያፊ የሆነ ምግባር የሚደግፉ ናቸው። የእነ አሜሪካ ፕሬዚዳንት እንግዲህ ሰለጠኑ አደጉ የሚባሉት አሁን ሰዶማዊነትን በጣም በማስፋፋት ብሪትኒ ግራይነር የምትባለው ከሚስቷ ጋር እንድትገናኝ እመኛለሁ ብሎ ከአንድ ፕሬዚዳንት ክርስቲያንን ከሚል የማይጠበቅ አሳፋሪ ንግግር ነው። በመጽሐፍ ቅዱስ ላይ በሮሜ ምዕራፍ 1 ቁጥር 26 ላይ ስለ ሰዶማዊነት ሲናገር እንደዚህ ይላል፣ በዚህም ምክንያት እግዚአብሔር አሳፋሪ ለሆነ ምኞት አሳልፎ ሰጣችሁ፣ ሴቶቻቸውም እንኳን ለባህሪያቸው የሚገባውን ግንኙነት ባህሪያቸው ላልሆነው ግንኙነት ለወጡ። እንደዚሁም ወንዶች ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወት ተቃጠሉ፣ ወንዶች ከወንዶች ጋር ነውር ፈጸሙ፣ ለክፉ አድራጎታቸውም የሚገባቸውን ቅጣት በገዛ ራሳቸው ላይ አመጡ እያለ ማለት ነው። ተፈጥሯዊ ባህሪ አይደለም እያለ ፈጣሪ ያለውን ተጻረው ተፈጥሮ ያልሆነውን ባህሪ የሚያስፋፉ የሚቀበሉ በጣም አሳፋሪን ስራ የሚሰሩ ስለሆኑ ትኩረታችን መሆን ያለበት የእግዚአብሔር ቃል ላይ ነው። ከፕሬዚዳንቶች፣ ከሰው፣ ከእንደዚህ ከምድር ላይ ፍትህ መጠበቅ ያለብን ወደ ምድር ፍትህ የሚያመጣው ሕያው አምላክ ብቻ ነው። ስለዚህ በእግዚአብሔር ቃል ላይ ብቻ ነው መታመን ያለባችሁ። ምንም ነገር ስትሰሙ፣ ምንም ነገር ስትወስኑ መነሻችሁ መሆን ያለበት አማካሪያችሁ መሆን ያለበት የእግዚአብሔር ቃል ብቻ መሆኑን ከዚህም እንድትማሩ ብዬ ነው። ይህንን የሰዶማዊቷን ምግባር አስመልክቶ የአሜሪካው ፕሬዚዳንት ጆ ባይደን ከሚስቷ ጋር እንድትገናኝ ያሉበትን ሁኔታ እንደው እኛ ሀገር ያሉ የዜና አውታሮች ምን ብለው ተርጉሞት ይሆናል ብዬ በጣም ተገርሜ ሳይ ነበርና እጅግ በጣም ያስገረመ የአማርኛው የቢቢሲ ዜና አውታር በድረገጹ ላይ ምን ብሎ ነው የወጣው? ከባለቤቷ ጋር እንድትገናኝ ብሎ ለውሶ ነው ያቀረበው ለኢትዮጵያ ሕዝብ። እና ለኢትዮጵያ ሕዝብ የሚያቀርቡት ምንድን ነው? መርዙን ለውሶ ነው። ስለዚህ ከፈረንጅን በባሰ ፈረንጆች እንኳን በቃ ሚስት ብለው ሲጽፉ፣ እኛ ሀገር ደግሞ ያሉት የዜና አውታሮች ባለቤቷ ብለው ነው የጻፉት። ይህ የሚያመለክተው ምንድን ነው? በውጭ ሀገራት ያሉ ድርጅቶች ኤንጂኦ ማለት ነው ኤምባሲ፣ እንደ ቪኦኤ ዶቼቨለ፣ እንደ ቢቢሲ ውስጥ ያሉ ኢትዮጵያውያን ሰራተኞች የእነሱን ሰዶማዊነት ተቀብለው እየሰሩ እንደሆነ ያመለክታል። ክርስቲያንን ካሉ እንደ እግዚአብሔር ቃል እንኖራለን ካሉ ይህንን ድርጊት መቃወም አለባቸው። ምንም ኤክስኪውዝ የለም እዚህ ላይ ትቀበላለህ ወይም አትቀበልም። እንደ እግዚአብሔር ቃል ለመኖር መከፈል ያለበት ዋጋ መከፈል አለበት። ካልሆነ ደግሞ ከፈረንጆቹ በባሰ በጣም በተሰወረ ሴራ ለኢትዮጵያ ሕዝብ እንደዚህ አይነት መርዝ ማቀበል ተገቢ አይደለም።